ሰላም እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስተዲ ዩኒት 4 ኢርሊ ሞደርን ኤንድ ሞደርን ወርልድ ሂስትሪ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እንመማራለን ማለት ነው። በመጀመሪያ እንግዲህ ቶፒኮቻችንን ወይም ሜን ኮንተንትስ የምንላቸውን ነገሮች እናስተዋውቃለን። ወደ 5 የሚደርሱ ሜን ኮንተንት ወይም ቶፒኮች አሉ። የመጀመሪያው the great geographical discoveries፣ ሁለተኛው ሬኔሳንስ ሪፎርሜሽን ኤንድ ካውንተር ሪፎርሜሽን፣ ሶስተኛ ዘ ኢንዱስትሪያል ሪቮሉሽን፣ አራተኛ ዘ ቱ ወርልድ ዋር እንዲሁም በመጨረሻ አምስተኛ ላይ ዘ ኮልድ ዋር የሚሉ ወደ 5 የሚደርሱ ርዕሶች አሉን ማለት ነው። ስለዚህ በዛሬው ዕለት የምናያቸው ሶስቶችን ይሆናል። the great geographical discovery፣ ሬኔሳንስ ሪፎርሜሽን ኤንድ ካውንተር ሪፎርሜሽን ኤንድ the industrial revolution የሚለውን በፓርት 1 እናያለን ማለት ነው። ፓርት 2 ላይ ደግሞ the two world war that is the first world war and second world war እንዲሁም the cold war የሚሉ ነገሮችን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ቆዩ። መልካም ቆይታ። ኦኬ፣ የመጀመሪያው ቶፒካችን እንግዲህ 4.1 the great geographical discoveries የሚለው ነው። geographical discoveries Here we have 6 top keywords: discovery, explore, circumnavigate, continent, sailed, scientific progress የሚሉ ተርሞች አሉ። እነዚህ ተርሞች እንግዲህ በየቶፒኩ ዲፋይን ሊደረጉ የሚችሉ ተርሞች ናቸው ማለት ነው። During the medieval period means the middle age ማለት ነው። middle age ወይም በአውሮፓ የመካከለኛው ዘመን እንደማለት ነው። ኦኬ፣ በ15ኛው በ16ኛው መቶ ክፍለ ዘመን አካባቢ ያለ የመካከለኛው ዘመን ይባላል። So during the medieval period the geographical knowledge of European was limited to Europe, North Africa and Western Asia. Look, በአውሮፓ ታሪክ እንግዲህ በመካከለኛው ዘመን የጂኦግራፊካል ኒዮሎጂ ወይም እውቀታቸው በአውሮፓ ብቻ የተወሰነ ነበር ማለት ነው። በአውሮፓ ብቻ ያ ማለት አብዛኛው አውሮፓ ክፍል፣ ሰሜን አፍሪካ እና ምዕራቡ የኤዥያ ክፍል ከዛ ውጭ የሚያውቁት ነገር የላቸውም ማለት ነው አውሮፓውያን ማለት ነው በመካከለኛው ዘመን። ኦኬ then however in the 15th century Western Europe nation, first Portugal and Spain, then Holland, Britain and France sent explorers to discover a new area in Africa and Far East as well as New World. Look, እንግዲህ ከ15ኛው መቶ ክፍለ ዘመን በኋላ እንግዲህ የተለያዩ የአውሮፓ ኔሽኖች ወይም ሀገሮች ላይክ እንደ ፖርቹጋል እና ስፔን የመጀመሪያዎቹ ቢሆኑም ከነሱ ቀጥለው ደግሞ እነ ሆላንድ፣ እነ ብሪቴን፣ ፈረንሳይ አሳሾቻቸውን ወደ ተለያዩ የዓለም ክፍል ላኩ። ስፔሻሊ ወደ አፍሪካ እንዲሁም ወደ ሩቅ ምስራቅ አዝዌላ ዘ ኒው ወርልድ ስንል የአሜሪካን ማለት ነው። ስለዚህ ወደዛ ቦታ እየሄዱ ማሰስ ጀመሩ ማለት ነው ጋይስ። ትሬድ ዊዝ ዘ ኢስት፣ European interest about the Far East and scientific progress were the main factors that encourage these discoveries. እንግዲህ ይህን ጥናት ወይም ይህን አሰሳ የገፋፋቸው ነገር ምንድን ነው ከተባለ ንግድ ነው። አውሮፓውያን ከሩቅ ምስራቅ ጋራ ንግድ መለዋወጥ ፈለጉ ማለት ነው፣ ከምስራቅና ከሩቅ ምስራቅ። ስለዚህ በዚህ ሁኔታ ቦታዎችን ቀድሞ ማጥናት ስለነበረባቸው ዲስከቨሪ ኤንድ ኤክስፕሎረር የሚለውን ሀሳብ ጀመሩት ማለት ነው። So the major discoveries and their routes የሚለውን ነገር እናያለን። የመጀመሪያው ኮንትሪቢዩሽን ኦፍ ፖርቹጌዝ፣ እንግዲህ ስፔን እና ፖርቹጋል ናቸው ለመጀመሪያ ጊዜ ዲስከቨሪ ወይም ኢንቨስቲጌሽን ወይም በአጭሩ ይሄ አሰሳ ኤክስፕሎሬሽን የሚባለውን ነገር መስራት የጀመሩት ማለት ነው። ሶ ከፖርቹጋል እንጀምራለን ማለት ነው። የመጀመሪያው ፕሪንስ ሄንሪ ዘ ናቪጌተር ይባላል። ኢንስፓየርድ ፖርቹጋል began to search for an all-water routes around Africa to the east. As a result, gradually Portuguese sea captains pushed southward along the Atlantic coast of the Africa. እንግዲህ ይሄ ፕሪንስ ምንድነው ያደረገው? ፖርቹጋል ውስጥ ያሉ አሳሾች ወደ ተለያዩ የዓለም ክፍል ስፔሻሊ ወደ አፍሪካ እና ወደ ምስራቃዊ የዓለም ክፍል ወይም ሩቅ ምስራቅ ወይም ምስራቁ የሚባለው የዓለም ክፍል ላይ አሰሳ እንዲያደርጉ ኢንስፓየርድ የማድረግ ስራ ሰርቶ ነበር ማለት ነው። ኦኬ፣ ከዛ በኋላ ምንድነው የሆነው? የፖርቹጌዝ ሲ ካፒቴን ወይም መርከበኛ እንበላቸው እነሱ ሰዎች ወደየት እያሰሱ መጡ ማለት ነው? ወደ አትላንቲክ ካስት ኦፍ አፍሪካ ወደዛ አካባቢ ማሰስ ጀመሩ። ስለዚህ የመጀመሪያው ፖርቹጌዝ ስለ ኤክስፕሎሬሽን ወይም ዲስከቨሪ መሰረት የጣለው ማን ነው? ፕሪንስ ሄንሪ ዘ ናቪጌተር ነው። ሌላኛው ደግሞ በርቶሎሜዎስ ዲያስ
Bartholomew Diaz. Bartholomew Diaz, some Portuguese sailors visited parts of the West Africa coast along the Atlantic in the time of the Henry the Navigator. In 1487, he tried to reach India by the way of West Africa. እንግዲህ በምዕራብ አፍሪካ ብሎ ኢንዲያን ያገኘ ነው ባርቶሎሜው ዲያዝ የሚባለው ማለት ነው። መቼ? በ1487 ዓመተ ምህረት ማለት ነው። He sailed as far as the southern tips of the Africa. እንግዲህ በየት በኩል ነው የሄደው? ኢንዲያን ለማግኘት በምዕራብ አፍሪካ። እንግዲህ የአፍሪካን ካርታ አስቡት። እዚህ ጋር ለካርታው በርግጥ በምዕራብ አፍሪካ ብሎ በደቡብ አፍሪካ ቲፕ ብሎ ነው ኢንዲያን ያገኘው ማለት ነው። So in 1488 he was forced to return before reaching India because a storm nearly destroyed his ship. ተመልከቱ። በ1488 እንዲመለስ ነው የተገደደው። ለምንድነው እንዲመለስ የተገደደው ኢንዲያ ከመድረሱ በፊት? ምክንያቱም ከፍተኛ የሆነ ስቶርም ወይ ምን በለው ማዕበል ነገር ማለት ነው። ማዕበሉ ሽፑን ዲስትሮይ ስላደረገበት እንዲመለስ ተገዷል ማለት ነው። Then he called the southern tip of Africa Cape of Storm ብሎ ስም አወጣለት ማለት ነው። የደቡቡን ጫፍ ማለት ነው። የደቡብ አፍሪካን ጫፍ Cape of Storm. Then the king of Portugal was very happy and changed the name to Cape of Good Hope. እንግዲህ የፖርቹጋሉ ንጉስ ኦኬ ኤክስፕሎረሮቹ ወይም አሳሾቹ እዚህ ቦታ ድረስ መድረሳቸው ስላስደሰተው ወይም ብዙ አዳዲስ ነገሮችን እያሰሱ እንደሆነ ስለተረዳና ደስ ስላለው የኬፕ ኦፍ ስቶርም የሚለውን ወደ ምን ቀየረው? ኬፕ ኦፍ ጉድ ሆፕ ወደሚል ስያሜ ቀየረው ማለት ነው። እንግዲህ አውሮፓ እዚህ ጋር ነው ያለው። ስፔንና ፖርቹጋል ደግሞ እዚህ ወደ ምዕራባዊ የአፍሪካ ክፍል ነው ያለው። ያ ማለት ወደ ደቡብ ምዕራብ አካባቢ። እንግዲህ ከዚህ ተነስተው በምዕራብ አፍሪካ በኩል ኦኬ በምዕራብ አፍሪካ ማለት ይህ አካባቢ ማለት ነው። ዴም በዚህ በኩል መጥቶ ነው እዚህ ጋር ደቡብ አፍሪካ ጫፍ ወይም ኬፕ ኦፍ ስቶርም ብሎ ስያሜ ያወጣለት። ከዛም በኋላም ኬፕ ኦፍ ጉድ ሆፕ የተባለ ማለት ነው። ዴን ወደው ምን አለ? እዚች ጋር ከደረሰ በኋላ ተመለሰ ማለት ነው። እንግዲህ ይህን ያህል ዲስታንስ ከመጣ በኋላ እዚህ ደርሶ ተመለሰ። ለምንድን ነው የተመለሰው? ሽፖቹ ዲስትሮይ ስለሆኑበት ወይም ስለፈረሱበት ነው ማለት ነው። ስለዚህ እሱ የጀመረውን ጉዞ ሌሎች አሳሾች ይቀጥሉታል ማለት ነው ደግሞ። So he hoped that India could be reached through the new route. እንግዲህ ሆፕ አርጎ ሊያማለም ማለት ነው። እንግዲህ ከሱ ቀጥሎ ሌሎች ሰዎች ኢንዲያን እንደሚያገኙት ወይም ኢንዲያ ላይ ደርሻለሁ ትንሽ ነው የቀረኝ ብሎ ነው ያሰበው። ስለዚህ ከሱ በኋላ የሚመጡ አሳሾች እንደሚያገኙት ተስፋ አድርጎ ነበር ማለት ነው። ኔክስት ላይ የምናገኘው ቫስኮ ደጋማ ነው። ቫስኮ ደጋማ 10 years after the voyage of Bartholomew Diaz, the king of Portugal sent another explorer called Vasco da Gama through the same route. እንግዲህ ከ10 ዓመት በኋላ ባርቶሎሜው ዲያዝ የደቡብ አፍሪካን ጫፍ ካገኘ በኋላ እና ወይም ኬፕ ኦፍ ጉድ ሆፕ የሚባለውን ቦታ ካገኘ በኋላ ከ10 ዓመት ጋፕ በኋላ የፖርቹጋል ንጉስ ሌላ ኤክስፕሎረር ወይም አሳሽ ላከ ማለት ነው። እሱም ቫስኮ ደጋማ ይባላል። ቫስኮ ደጋማ sailed around the continent as far as East Africa. In the East Africa, he found an Arab sailor who showed him the way to India across the Indian Ocean. ስለዚህ ምንድነው ያደረገው? ከበርቶሎሜው ዲያዝ ከሄደበት በጥፍ ተጉዞ የምስራቁን የአፍሪካ ክፍልም ጭምር ያገኘ ነው ማለት ነው። ያ ማለት ከደቡብ አፍሪካ ጫፍ አልፎ ወደ ምስራቅ አፍሪካ ታጥፎ ኢቭን አረብን ያገኘ አረብ አካባቢ ሌላ ሴይለር አገኘ። ሌላ ሴይለር ስንል ሴይለር የመርከብ ተጓዥ ማለት ነው፣ ወይም በመርከብ የሚያስስ ሰው ማለት ነው። ስለዚህ አገኘና ምን ብሎ ጠየቀው? የኢንዲያ ዳይሬክሽን ወዴት እንደው ሲጠይቀው አቅጣጫውን አሳየው ማለት ነው። ስለዚህ በየት በኩል እንዲሄድ አደረገው ማለት ነው? በኢንዲያን ኦሽን በኩል እንዲሄድ አደረገው ማለት ነው። he landed in Calcutta and exchanged goods with the people there. እንግዲህ ማንን ያገኘው? ካልኪዩት የሚባልን ቦታ አገኘ። ከዛዛ አካባቢ ላይ የተለያዩ ሸቀጦችን ወይም መርከብ ውስጥ የያዛቸውን ነገሮች እዛ አካባቢ ካገኛቸው ሰዎች ጋራ ኤክስቼንጅ አድርጎ ወይም ተለዋውጦ ተመለሰ ማለት ነው። ስለዚህ ለመጀመሪያ ጊዜ ቫስኮ ደጋማ ማንን አገኘ ማለት ነው? ኢንዲያን አገኘ ማለት ነው። ኦኬ ኢንዲያን አገኘ። ስለዚህ
ካርታውን መለስ ብለን ስናይ እንዴት ነው የሆነው? መጀመሪያ በዚህ በምዕራብ አፍሪካ በኩል መጥቶ ደቡብ አፍሪካ ላይ ሲደርስ የተመለሰው ማን ነው ብለናል? በርቶሎሜው ዲያዝ ነው። በርቶሎሜው ዲያዝ እስከደረሰበት ጊዜ ማነው ቦታ ከደረሰ በኋላ በዛው ቀጥሎ ምስራቅ አፍሪካን አግኝቶ እንደምታዩት የመስመሩት ወደዚህ ስንሄድ አረቦችን አግኝቶ ከዛ አረቦች ወደ ኢንዲያ ወዴት እንደሚወስድ ጠይቃቸው መንገዱን አሳዩትና ማንን አገኘ? ኢንዲያን አገኘ። ይሄ ማን ነው? ደጋማ ነው ወይም ቫስኮ ደጋማ ነው። ስለዚህ ቫስኮ ደጋማ ለመጀመሪያ ጊዜ ኢንዲያን ያገኘ፣ በርቶሎሜው ዲያዝ ደግሞ የደቡብ አፍሪካ ጫፍን ያገኘ አሳሽ ነው እንላለን ማለት ነው። ኦኬ ሌላኛው ደግሞ ኮንትሪቢሽን ኦፍ ስፔን ነው። እንግዲህ እስካሁን ስናያቸው የነበሩ የፖርቹጋል ነው። እነ ቫስኮ ደጋማ እነ በርቶሎሜው ዲያዝ የሚባሉ ነገሮች የማን ናቸው? የፖርቹጋል ናቸው። ስፔን ላይ ደግሞ ስንመጣ በመጀመሪያ የምናገኘው ክርስቶፈር ኮሎምበስ ነው። ክርስቶፈር ኮሎምበስ he was a sailor from Guinea in Italy. For 20 years he went on traveling to various places. እንግዲህ ለ20 ዓመታት ያክል መጀመሪያ ጣሊያን ሀገር ውስጥ የነበረ የመርከብ ተጓዥ ነው። then በ20 ዓመታት ውስጥ በርካታ ቦታዎች ላይ ተጉዟል። and in 1492 Isabella Queen of Spain gave him money to go exploring. She also gave him a letter for the rulers of the Chinese Empire. Look, ኢዛቤላ የምትባል የስፔን ንግስት እንግዲህ ኤክስፕሎር እንዲያደርግ ገንዘብ ሰጥታ ላከችው ማለት ነው። ከዛ በተጨማሪ ወደ ቻይና መሪ ወይም ቻይና መንግስት ላይ መልእክት ይዞ እንዲሄድ ደብዳቤ እንደሰጠችውም ይነግረናል ማለት ነው። He left Spain with 3 ships and 88 men. He sailed many weeks without seeing any land. Look እንግዲህ ከስፔን ተነስቶ ሲሄድ 3 መርከቦችን እና 88 ሰዎች አብረውት ነበሩ። ከዛ በኋላ ምንም አይነት ደረቅ ቦታ ሳያይ ወይም መሬት የሚባል ነገር ሳያይ ለብዙ ሳምንታት ያክል ጉዞውን ቀጠለ ይለናል። Finally he reached a group of islands called the Bahamas near the coast of North America. እንግዲህ ምንድን ያደረገው ልክ ምንም አይነት መሬት ሳያይ ሲጓዝ ከቆየ በኋላ ለብዙ ሳምንታት ያክል ባሃማስ የሚባል ቦታ አገኘ ማለት ነው። a group of island ወይም የደሴቶች ስብስብ ነው። ይሄ የት ነው የሚገኝ ካል ኖርዝ አሜሪካ አካባቢ ነው የሚገኝ ማለት ነው። then Columbus did not know that he had discovered a new continent. ኦኬ እንግዲህ ኮሎምበስ አዲስ ኮንቲነንት ወይም አዲስ ሀጉር ዲስከቨር እንዳደረገ ወይም እንዳገኘ አልተረዳም ነበር ወይም አላወቀም ነበር። He thought that he had reached the island of Asia. He called the people Indians. This is why the old inhabitants of the American are today called the West Indies. ተመልከቱ እንግዲህ መጀመሪያ ሄዶ እነዛን አይላንዶች ሲያገኝ የኤዥያ አይላንዶችን ያገኘን የመሰለው እንጂ አሜሪካ አካባቢ ያለ አይላንድ ያገኝ አልመሰለውም ነበር። ኦኬ ያሰበው እንግዲህ ኤዥያ አካባቢ ላይ ያሉ አይላንዶችን ያገኘን የመሰለው እዛ አካባቢ ያገኛቸውን ህዝቦች ኢንዲያንስ አላቸው። ከዛ ጊዜ በኋላ አሜሪካ አካባቢ የሚኖሩ ኢንዲያዎች ዌስት ኢንዲያስ የሚል ስያሜ ተሰጣቸው ማለት ነው። ኦኬ ስለዚህ በዚህ ወይ እንረዳለን። ስዕሉን ስናይ የተጓዘበት እንግዲህ ተመልከቱ። ከዚህ አካባቢ ተነሳ እንግዲህ ስፔን ነው። ከስፔን ተነሳና አትላንቲክ ኦሽን አቋርጦ ኖርዝ አሜሪካ የኖርዝ አሜሪካ ደቡባዊ ክፍል አካባቢ ላይ ዝለ ግሩፕ ኦፍ አይላንድ አገኘ። እዚህ አካባቢ ላይ ደሴቶችን አገኘ። እዚህ አካባቢ ያገኛቸውን ሰዎች ነው ኢንዲያንስ ያላቸው ማለት ነው። ኦኬ ስለዚህ የክሪስቶፈር ኮሎምበስ አሰሳ ይሄን ይመስላል። ሌላው አሜሪኮ ቬስፑሲ ነው። አሜሪኮ ቬስፑሲ At the beginning of the 16th century, another Italian traveler, Americo Vespucci, who served sometimes Portugal and sometimes Spain, sailed the New World. Look, Americo Vespucci የሚባል እንግዲህ ጣሊያናዊ ነው። ነገር ግን የሚያገለግለው ለማን ነው? አንዳንዴ ለፖርቹጋል፣ አንዳንዴ ደግሞ ለስፔን። ከዛ ጉዞውን ወዴት አደረገ? ወደ አዲሷ ዓለም ማለት ነው። the New World የምንለው አሜሪካ ነው by the way. ግን አሜሪካ እስካሁን ስያሜ ያልተሰጣትም the New World ነው እየተባለች የነበረችው ማለት ነው የሰውያስ 3 ያገኛት ድረስ። He found out that what Columbus had discovered was not Asia but it's a new continent. The New World was thus called America
after America. Look, ከዚህ በኋላ ኮሎምበስ በተጓዘበት መስመር ተጓዘና አዲሱን ኮንቲነንት ሲያገኘው ይህ ኤዥያ አይደለም አዲስ ኮንቲነንት ነው ወይም አዲስ አህጉር ነው አለው። ከዛ በኋላ ያንን ቦታ ማን ብሎ ስያሜ ሰጠው? አሜሪካ ብሎ ስያሜ ሰጠው። ስለዚህ አሜሪካ የሚለው ስያሜ ከእኔ የመጣው አሜሪኮ ከሚባለው አሳሽ ነው ማለት ነው። ስለዚህ አሜሪካ ስያሜ የመጣው አሜሪኮ ከሚባል ጣሊያናዊ ለስፔን የሚያስስ አሳሽ ስያሜ የተገኘ ነው ማለት ነው። ስለዚህ በዚህ መንገድ መረዳት ይኖርባችኋል። እዚህ ላይ እንደምታዩት ካርታው አለ። ይሄ ለኛው መስመር ክርስቶፈር ኮሎምበስ የተጓዘበት ነው። ይሄኛው ስረኛው ደግሞ አሜሪኮ ቡስቡስ ተጉዞ ይሄን ቦታ ያገኘበት ነው ማለት ነው። ሌላኛው አሳሽ ደግሞ ፈርዲናንድ ማጀላን ነው። ፈርዲናንድ ማጀላን in 1519 Ferdinand Magellan, a Portuguese sea captain, led several ships from Spain. እንግዲህ ፈርዲናንድ ማጀላን ደግሞ በ1519 የፖርቹጌዝ ሲ ካፒቴን ነው ማለት ነው። ለስፔን እያገለገለ ከስፔን ተነስቶ መጓዝ ጀመረ ማለት ነው። he rounded the southern tip of South America and crossed the Pacific. እንግዲህ ይሄ ደግሞ በደቡብ የአሜሪካ ጫፍ ብሎ ማንን አቋርጦ ሄደ ነው? ፓሲፊክ ውቅያኖስን አቋርጦ ሄደ ነው ማለት ነው። so in 1522 one ship arrived in Spain, thereby completing the first circumnavigation of the world. እንግዲህ ለመጀመሪያ ጊዜ ዓለምን የዞረ ማለት እንችላለን። በ1522 ስፔን ላይ ተመልሳ ከስፔን ተነስታ አንድ ዙር ዙራ መልሳ ስፔን ላይ አረፈች ማለት ነው የማጀላን ሺፕ። This heroic navigational activity, covering about 44,000 miles, proved concretely that the world is round. እንግዲህ 44,000 ማይል ያክል ነው የተጓዘው። so ይሄ ናቪጌሽን ወይም ይሄ ናቪጌሽን አክቲቪቲ ምኑን ፕሩፍ አደረገ ማለት ነው? ዓለም ራውንድ እንደሆነች ወይም ክብ እንደሆነች ፕሩፍ አደረገ ማለት ነው። ስለዚህ ፈርዲናንድ ማጀላን ዓለምን የዞረ አሳሽ ነው እንላለን ማለት ነው። እንግዲህ የማጀላንን ጉዞ ስናይ የተነሳው ሴፕቴምበር 1519 ነው። ከዛ ከየት ነው የተነሳው? ከስፔን ነው የተነሳው። ከስፔን ተነሳና ልክ እንደዚህ አድርገው በዚህ መስመር ይታያቸዋል የደቡብ አሜሪካን ጫፍ ካገኘ በኋላ በፓሲፊክ ውቅያኖስ በኩል ብሎ ተጓዘ ማለት ነው። ኦኬ then የደቡብ አፍሪካ ጫፍ ላይ የደረሰው ኦክቶበር 1520 ነው። ከአንድ አመት በኋላ ማለት ነው። ዜና አሁን ጉዞውን ቀጠለ። then ከዚህ በኋላ በየት ብቅ አለ? በዚህ በኩል ብቅ አለ ማለት ነው። በዚህ መጣና ልክ እዚህ ላይ አውስትራሊያን ሁላ ሳይቀር ካገኘ በኋላ እዚህ ጋር ማርች 1521 ኦኬ ጉዞ ከጀመረ 2 አመት ሞላው ማለት ነው። ከዛ ምንድነው ያደረገው? በደቡብ አፍሪካ በኩል እንደዚህ ቀጥ ብሎ መጣና ደቡብ አፍሪካን አገኘና ተመልሶ ወዴት ሄደ ማለት ነው? ወደ ስፔን ተመልሰው። ስለዚህ ኢንድ ያደረገው ሴፕቴምበር 6 1522 ነው። እዚህ ጋር 19 ይላል 22 ብላችሁ አስተካክሉት። ስለዚህ ከ19 እስከ 22 ኦልሞስት ለ3 አመታት ያክል 44000 ማይልን በመጓዝ ዓለምን ዞሯል ማለት ነው። ስለዚህ ዓለም ክብ መሆኗን አረጋገጠ ማለት ነው። ሌላኛው ሪዛልት ኦፍ ግሬት ጂኦግራፊካል ዲስከቨሪስ እንግዲህ የዚህ ዲስከቨሪ ወይም የዚህ አሰሳ ሪዛልቱ ወይም ውጤቱ ምንድነው? ኦኬ some of the result of discoveries were progress was stimulated in Europe and other parts of the world. Different peoples, different religions and different cultures came in contact with each other. እንግዲህ ምንድነው የሆነው? አውሮፓ ላይ አዳዲስ ነገሮች መፈጠር ጀመሩ። ከዛ በተጨማሪ የተለያዩ ህዝቦች፣ የተለያየ ሃይማኖት፣ የተለያየ ባህል እርስ በርሱ ኮንታክት ማድረግ ጀመረ ወይም መተዋወቅ ጀመረ ማለት ነው። plants and animals spread to other parts of the world where they were not known before. እንግዲህ የተለያዩ አኒማልሶች የተለያዩ ፕላንቶች ከአንዱ ዓለም ወደ ሌላው ዓለም መዟዟር ጀመሩ ወይም መተዋወቅ ጀመሩ ማለት ነው። potatoes and tomatoes for example came from America. ለምሳሌ ፖታቶ እና ቶማቶ ከየት ነው የመጣው? ከአሜሪካን ነው የመጣው ማለት ነው። ስለዚህ የፖቴቶ ወይም የድንችና የቲማቲም መነሻው ከአሜሪካ እንደሆነ መታወቅ አለበት ማለት ነው። ኮፊ ስፕሬድ ፍሮም ኢትዮጵያ ቱ አረቢያ ኤንድ ዴን ቱ አሜሪካ። ቡና የሚለው ደግሞ ከየት ተነሳ? ከኢትዮጵያ ተነሳና ወደ አረቢያ ወደ አሜሪካ ተዋወቀ ማለት ነው።
horse was also introduced to the new world ፈረስም እንዲሁ መታወቅ ጀመረ ማለት ነው። ስለዚህ ሌላ ቦታ ላይ የሚታወቁ ሌላኛው ቦታ ላይ የማይታወቅ ነገር ምን መሆን ጀመረ? ሼር መደራረግ ወይም አንዱ አንዱን እንዲያውቀው የመደራረግ ስራ ተሰራ ማለት ነው። የአንዱ ሪዛልት ነው። The trade wealth of Europe increased as a result of the discoveries of new routes and islands. ትሬድ ወይም በንግዱ ዘርፍም በከፍተኛ ፍጥነት እንዲያድግ ሆነ ማለት ነው። የንግዱ ዘርፍ They brought the new material from Asia, Africa and America and manufactured them in Europe. እንግዲህ ምንድነው የሆነው? ሌላኛው ሪዛልት ደግሞ ሮ ማቴሪያልን ከኤዥያ ከአፍሪካ እና ከአሜሪካ ይዘው መጥተው አውሮፓ ላይ ማኑፋክቸር የማድረግ ስራ መሰራት ጀመረ ማለት ነው። Thus the trader, manufacturer and banker becomes very rich. ስለዚህ ምን ተሆነ ማለት ነው? ትሬደሮች ወይም ነጋዴዎች፣ ማኑፋክቸረር ወይም አምራቾች፣ ባንከሮች ሀብታም እየሆኑ መጡ ይለናል። ስለዚህ እነዚህ ነገሮች በሙሉ ምንድናቸው? ሪዛልት ኦፍ the great explorer ወይም የኤክስፕሎሬሽን ውጤት ነው ማለት ነው። እነዚህ እስካሁን እያየናቸው ያለናቸው ነገሮች። ስለዚህ ይህን ይመስላል ኤክስፕሎሬሽኑ። ሌላኛው ሪነሳንስ፣ ሪፎርሜሽን ኤንድ ካውንተር ሪፎርሜሽን የሚል ቶፒክ ነው። ሪነሳንስ ምንድነው? ሪፎርሜሽን ምንድነው? ካውንተር ሪፎርሜሽን ምንድነው? ይህንን እያንዳንዱ እናያለን ማለት ነው። እዚህ ጋር እንደተለመደው ኬወርዶች አሉ። ሪነሳንስ፣ ሪፎርሜሽን፣ ካውንተር ሪፎርሜሽን፣ 95 ተሰስ፣ ወርልድ ላይን፣ ሲሞኒ፣ ሴል ኦፍ ኢንዲግለንስ ኤንድ ኒፖቲዝም የሚሉ ቃላቶች አሉ። እነዚህ ቃላቶች እያንዳንዱ አረፍተ ነገር ላይ የምናገኛቸው እና ዲፋይን እያደረግናቸው የምናልፋቸው ቃላቶች ናቸው። እንደውም የመጀመሪያው ሪነሳንስ እዚህ ጋር እናገኘዋለን። ሪነሳንስ ኢዝ ዘ ሪበርዝ ኦር ሪቫይቫል ማለት ነው። ሪበርዝ ወይም ሪቫይቫል እንደማለት ነው። በአጭሩ እንደገና መወለድ ወይም በአጭሩ እንደገና መታደስ ወይም ታድሶ በሚለው እንውሰደው ሪነሳንስ የምንለው ማለት ነው። It was a period of approximately 300 years, making the transition between the medieval and the modern period in the Western Europe. እንግዲህ በሞደርን ዩሮፕ እና በሜዲቫል ዩሮፕ መካከል ያለው ትራንዚሽን ወይም ሽግግር 300 ዓመታትን ያክል ፈጅቷል። The Renaissance was begun with the rediscovery of the Greco-Roman civilization. እዩት፣ ሪዲስከቨሪ ነው የሚለው፣ ዲስከቨሪ ሳይሆን ሪዲስከቨሪ፣ እንደገና ዲስከቨር ማድረግ ማለት ነው። ኦኬ፣ በድሮ ጊዜ እንግዲህ ግሪኮ ሮማን ሲቪላይዜሽን ወይም የግሪክ ሲቪላይዜሽን እና የሮማን ሲቪላይዜሽን የሚባል ነገር አለ። ስለዚህ እሱን ሲቪላይዜሽን እንዴት ነበር ብሎ እንደገና ዲስከቨር ማድረግ እሱ ሪነሳንስ ይባላል። መታደስ ወይም እንደገና ሪበርዝ ማድረግ ወይም ወደ ድሮ መመለስ። ኦኬ፣ ወደ ድሮ መመለስ ስላችሁ ምን ማለት ነው? የድሮውን በጣም የሰለጠነውን ዘመን ለምንድን የጠፋ ብሎ ጥናት በማድረግ መልሶ ወደ መሰልጠን መጓዝ እንደማለት ነው። So which had been gradually regulated by the religious-minded Christian medieval world, emphasize the reason, a questioning attitude, a free inquiry in contrast to the medieval concern with faith, authority, and tradition, and features great achievement in literature, art, and science. እነዚህ ነገሮች በሙሉ እንግዲህ በግሪኮ ሮማን ሲቪላይዜሽን ጊዜ የነበሩ ነበሩ። ከፌዝ ጋራ፣ ከአውቶሪቲ ከስልጣን ጋራ፣ ከትራዲሽን ወይም ባህል ጋራ፣ የተለያዩ ካልቸሮች ጋራ፣ ከአርት ከሊትሬቸር ከሳይንስ ጋራ ሪሌት የሚያደርጉ ነገሮች እንዳሉ ግሪኮ ሮማን ሲቪላይዜሽን ስፔሻሊ ግሬድ 7 ላይ ያለ እሱ ጋር ማየት ትችላላችሁ። ስለዚህ እሱን ነገር መለስ ብሎ ማጥናት እና ወደ ስልጣኔ መጓዝ እንደገና ምን ይባላል? ሪነሳንስ ይባላል ማለት ነው። ሪነሳንስ so the renaissance arose in Italy because Italy was the center of Greco-Roman culture and contained sculpture, building, road, and manuscripts that existed interest about the classical civilization. እንግዲህ ሪነሳንስን የተጀመረ ከተባለ ጣሊያን ነው። ለምንድነው ጣሊያን የተጀመረው ከተባለ የግሪኮ ሮማን ሲቪላይዜሽን መነሻ ሮም ውስጥ ወይም ኢጣሊ ውስጥ ስለሆነ ማለት ነው። ግሪኮ ሮማንስን ለየብቻው ገነጣጥለን ማየት እንችላለን፣ የግሪክ ሲቪላይዜሽን እና የሮማን ሲቪላይዜሽን። ስለዚህ ሞስት ኦፍ ዘ ታይም ለአውሮፓ ስልጣኔ መሰረት የጣለች ማነች? ጣሊያን ወይም በድሮ ሮማ ነች። ስለዚህ በዛ ምክንያት ሪነሳንስ የተጀመረው ጣሊያን ውስጥ ነው
እንላለን ወይም ኢታሊ ውስጥ ነው። ለምን ካል ስክላፕቸሩ፣ ቢልዲንግ፣ ሮዱ ምናምን ነገሮች እዛ ላይ ስለነበሩ ወይም በክላሲካል ሲቪላይዜሽን ጊዜ ቀዳሚ ስለነበረች ክላሲካል ማለት የድሮ ስልጣኔ እንደማለት ነው። and also located on the Mediterranean as a result of absorbed simulating new ideas from the advanced Byzantine and Muslim world. okay ሎኬሽኑም የት አካባቢ ነው? ሜዲትራኒያን አካባቢ ነው የሚገኘው ማለት ነው። ከዛ በተጨማሪ አብዞርብ የተደረጉ ስቲሙሌቲንግ አይዲያዎች ነበሩ። ከየት ነው አብዞርብ የተደረጉት ካል ከባዛንታይን እና ከሙስሊም ወርልድ ነው። እዚህ ላይ ያሉት እነ ባዛንታይን፣ ሙስሊም ወርልድ እና ምንት ነው የምታገኟቸው? 7ኛ ክፍል ሶሻል ስተዲ ላይ ነው የምታገኟቸው ማለት ነው። ባዛንታይን ማለት በአሁኑ ማነች? ቱርክ እንደማለት ነች፣ ቱርክ። ስለዚህ ከነሱ ብዙ አይዲያዎች እንደተወሰዱም ይነግረናል ማለት ነው። in the 15th century renaissance idea began to spread from Italy to France, the German state, Holland and England. እንግዲህ ሪነሳንስ ባይዘው ሪነሳንስ ስንል ከቴክኖሎጂ ጋር ከስልጣኔ ከሳይንስ ጋር የተገናኘ ነው። ሪነሳንስ ስንል በኋላ ሪፎርሜሽን ጋራ ክላሽ እንዲያደርግብን ወይም እንዳይምታታብን ማለት ነው። ሪነሳንስ እና ሪፎርሜሽን ልዩነቱ ምንድነው የሚለውን እናያለን። ሪነሳንስ ስንል እንግዲህ ከቴክኖሎጂ ከሳይንስ ጋር ከአርት ጋራ የተገናኘ ነገር ነው። ስለዚህ መጀመሪያ ጣሊያን ላይ ተጀመረ፣ ከጣሊያን ወደ ፈረንሳይ፣ ከዛ ወደ ጀርመን ስቴቶች፣ ከዛ ወደ ሆላንድ ወደ ኢንግላንድ እየተስፋፋ መጣ። this cultural diffusion resulted from religious, military and commercial contact. Also many scholars traveled to Italy to absorb Italian art and learning. እንግዲህ ባጭሩ ትምህርትን የማስፋፋት እውቀትን የማስፋፋት ስራ እንደገና ወደ እውቀት የመመለስ ስራ ነው ሪነሳንስ ስንል። ከጣሊያን ወደ ተለያዩ የአውሮፓ ምድሮች እየተስፋፋ መጣ ወይም ዲፊውዝ እያደረገ መጣ ማለት ነው። ስለዚህ የተለያዩ ስኮላሮች ወይም ምሁራን ከተለያየ ቦታ ወደ የት ሄዱ ነበረ? ወደ ጣሊያን ሄዱ ነበረ። ከዛ ከጣሊያን አርትን ትምህርትን ተምረው ይመጡና ወደ ሌሎች የአውሮፓ ክፍሎች ወደ ጀርመን፣ ወደ ሆላንድ፣ ወደ ኢንግላንድ እያስፋፉ የመጡበት ሁኔታ ነበረ ማለት ነው ሪነሳንስ። ሌላው የሪነሳንስ አቺቭመንት ምንድን ነው? የሪነሳንስ አቺቭመንት የመጀመሪያው ፕሪንቲንግ ማሽን ነው። ፕሪንቲንግ ማሽን ወይም የህትመት ማሽን የምንለው ጆሐንስ ጉተንበርግ about the year 1450 printing was movable type was invented by the German Johannes Gutenberg. እንግዲህ ለመጀመሪያ ጊዜ ፕሪንቲንግ ማሽን በ1450 በጆሐንስ ጉተንበርግ ጀርመን ላይ ተመሰረተ ወይም ኢንቨንት ተደረገ። within a few years printing press were set up in Germany, in Rome, in Venice and in fact all over the world. እንግዲህ ከጊዜ በኋላ ወይም ከተወሰነ ጊዜ በኋላ ከጀርመን ወደ ሮም፣ ወደ ቬነስ እንዲሁም ሌሎች የአውሮፓ ሀገሮች እየተስፋፋ መጣ ማለት ነው። as a result Bible, prayer books, papal letter, the writing of classical authority and all kind of books were turned out by thousands. እንግዲህ ከዚህ በኋላ ፕሪንቲንግ ፕሬስ ወይም ባጭሩ ፕሪንቲንግ ማሽን ማለት ማተሚያ ማሽን ነው። ይህ ማተሚያ ማሽን እንግዲህ በጆሐንስ ጉተንበርግ ለመጀመሪያ ጊዜ ጀርመን ሀገር ከተመሰረተ በኋላ ከጥቂት ጊዜ በኋላ በመላው አውሮፓ እየተስፋፋ መጣና የተለያዩ መጽሐፍ ቅዱሶች፣ የጸሎት መጽሐፎች፣ ሌተሮች፣ ደብዳቤዎች ምናምን ነገሮች ወይም ክላሲካል ኦተር የጻፏቸው ወይም የጥንት ጸሐፊያን የጻፏቸው ድርሰቶች በሙሉ መታተም ጀመሩ ማለት ነው። ኢን ታውዘንድስ ወይም በብዙ እጥፍ መታተም ጀመሩ ይለናል። ስለዚህ ፕሪንቲንግ ፕሬስ ወይም ባጭሩ ፕሪንቲንግ ማሽን ጀርመን ሀገር ላይ በ1450 ተጀመረ ማለት ነው። ሌላው ሊትሬቸር ደግሞ በኪነ ጽሁፍ ብንለው በስነ ጽሁፍ ዘርፍ ደግሞ ኒኮላስ ማቻቪሊ ይባላል። የመጀመሪያው ከ1469 እስከ 1527 አካባቢ ነው የኖረው። አን ኢጣሊያን wrote about ethics and government in his book The Prince. It describes how rulers maintained their power by a method that ignored rights or wrong. እንግዲህ ይህ ሰው ደግሞ ምንድነው የጻፈው? ethics and government የሚል ነገር ነው የጻፈው። ምን የሚለው መጽሐፉ ላይ the prince የሚል መጽሐፍ ጽፎ እዛ ላይ ethics and government የሚል ሐሳብ አስቀምጧል። ስለዚህ በethics and government መሪዎች ወይም ሩለሮች እንዴት ራይት እንደሆኑ ወይም እንዴት ሮንግ እንደሆኑ
ወይም ስህተት ናቸው ልክ ናቸው የሚለውን ነገር ያሰፈረበት ሁኔታ ነበር በስነ ጽሁፉ ዘርፍ ማለት ነው። ሌላው ዊሊያም ሼክስፒር ነው። ብዙዎቻችን የምናውቀው ዊሊያም ሼክስፒር from 1564 to 1660 an Englishman is often discovered as the greatest poet and playwright of the all time እንግዲህ እጅግ በጣም ታዋቂ ፖኤተር ነው ወይም ገጣሚ ነው የኪነ ጽሁፍ ሰው ነው። With a beautiful understanding and excellent dramatic technique, he searched deeply into human character. Shakespeare's best-known play includes Romeo and Juliet, A Midsummer Night's Dream, Hamlet, Julius Caesar, and Macbeth የሚሉ ነገሮችን ጽፏል። ብዙዎቻችን እንግዲህ እንደው ሌላው ቢቀር ሮሚዮ ኤንድ ጁሊየት የሚል ነገር እናውቃለን። ሮሚዮ ኤንድ ጁሊየት የሮማንቲክ የሆነ ካራክተር ያለው ጽሁፍ ነው። ወይም ሮሚዮ ኤንድ ጁሊየት በፊልም ይኖራል ብዬ አስባለሁ። ስለዚህ እነዚህን ነገሮች የጻፈ ዘ ሚድ ሰመር ናይትስ ድሪም የሚል የጻፈ ሃምሌት፣ ጁሊየስ ኬሳር እንዲሁም መቻቤት የሚባሉ ነገሮችን በሙሉ የጻፈ ነው። ስለዚህ በሊትሬቸሩ ዘርፍ ኒኮላ ማቻቪሊ እና ዊሊያም ሼክስፒር ይጠቀሳሉ ማለት ነው። ይሄ በሙሉ የምን ውጤት ነው? የሬኔሳንስ ውጤት ነው ማለት ነው። ሌላው ኢንአርት ወይም በጥበብ ስንመጣ ደግሞ በጥበብ ስንል ለምሳሌ በስዕል ሊሆን ይችላል፣ በቅርጻ ቅርጽ ሊሆን ይችላል። በእነዚህ ሀሳቦች ስንመጣ መጀመሪያ ላይ የምናገኘው ሊዮናርዶ ዳቪንሲ ነው ወይም ሊዮናርዶ ዳቪንቺ ይባላል። from 1452 to 1590 ወይም በዚህ ዘመን ውስጥ የኖረ ነው። was the ideal renaissance man. He was a painter. እንግዲህ ፔይንተር ነው ስንል ሰዓሊ ነው በሚለው እንወሰደው። ስክላፕተር፣ አርክቴክት፣ ሙዚሽያን፣ ኢንጂነር ኤንድ ሳይንቲስት ሁሉንም ነው ማለት ይቻላል። ኢንጂነር ነው፣ ሳይንቲስት ነው፣ የሙዚቃ ሰው ወይ ሙዚቃያን ነው፣ አርክቴክተር ነው ወይም የኪነ ህንፃ ሰው ነው፣ ስክላፕተር ነው፣ ፔይንተር እነዚህ ሁላ ስራዎች የሱ የስራ ዘርፎች ናቸው ማለት ነው። He studied astronomy systematically and from his observation of animals sketched a portrait and flying machine. እንግዲህ አሁን ላይ ከጠቀስናቸው ዘርፎች በተጨማሪ አስትሮኖመርም ነው ማለት ነው። ያ ማለት ስለ ጠፈር የተመራመረ ሰውም ነው። He painted such as a masterpiece as the Last Supper and Mona Lisa. ላስት ሱፐር እና ሞናሊዛ የሚባል ስዕል ታውቃላችሁ። እጅግ በጣም ቆንጆ የተባለች ሴት ነች። ስለዚህ እሷንም የሳላት ሊዮናርዶ ዳቪንሲ ነው ማለት ነው። ስለዚህ በአርቱ ዘርፍ ቅድሚያ የሚሰጠው በሪኔሳንስ ዘመን ማን ነው? ሊዮናርዶ ዳቪንሲ ነው ማለት ነው። ሌላው ደግሞ ሚካኤል አንጀሎ ነው የምናገኘው። ሚካኤል አንጀሎ from 1475 to 1564 በዚህ ዘመን ነው የኖረው። was another many-sided Renaissance genius. talented as a painter, a sculptor, poet and architect. እንግዲህ በኪነ ህንፃ ዘርፍ በግጥም ሊሆን ይችላል፣ በስዕል ዘርፍ እጅግ በጣም ታለንትድ የሆነ ወይም እንቁ ችሎታ ያለው ሌላኛ የሬኔሳንስ ዘመን ሰው ነው ማለት ነው። He painted a beautiful biblical scenes and figures on the ceiling of the Sistine Chapel in the Vatican, showing the dead Christ and his mother Mary. ተመልከቱ እዚህ ጋር እንግዲህ ሚካኤል አንጀሎ በዋናነት የሚታወቀው ባይብሊካል ወይም የመጽሐፍ ቅዱሳዊ የሆኑ ስዕሎችን ወይም ሃይማኖታዊ ስዕሎችን በመሳል ነው። ለምሳሌ the dead Christ and his mother Mary ለምሳሌ ክርስቶስና እናቱን የሳለበት ሁኔታ ነበረ። curved massive statues of the Old Testament figure. Old Testament ምንለው እንግዲህ መጽሐፍ ቅዱስ ላይ New Testament and Old Testament የሚባል ነገር አለ። ስለዚህ ኦልድ ተስትመንት ወይም ብሉይ ኪዳን ላይ ያሉ ስዕሎችን ሁላ የሚስል ከዛ በተጨማሪ ስታቹ ወይም ሐውልት የመስራት ስራም ይሰራ ነበረ። ዴቪድ ኤንድ ሞሰስ ዳዊትና ሙሴ የሚል ነገርም ሰርቷል። and designed the dome of St. Peter Cathedral in Rome. ሌላው ደግሞ በመጨረሻ ምንድነው ያደረገው? ሮም ውስጥ ሴንት ፔተር ካቴድራል ቸርች አለ ወይም የቅዱስ ጴጥሮስ ካቴድራል ቤተክርስቲያን ላይ
ዶሙን ወይም ጉልላት የሚባል አለ ቤተክርስቲያን ላይ ጣራ ላይ የሚቀመጥ ጉልላት እሱንም ዲዛይን ያደረገው ሚካኤል አንጀሎ ነው። ሶ ሚካኤል አንጀሎ ብዙ ስራዎቹ ስፔሻሊ በስዕል ሊሆን ይችላል ኦር በስታቹ ወይም በሐውልት ስራ ሊሆን ይችላል ኦር በተለያዩ ዲዛይኖች ሊሆን ይችላል አብዛኛው ስራው ከቤተክርስቲያን ጋር የተገናኘ ወይም ባይብሊካል ሴንስ ያላቸው ስራዎችን ነበረ ሲሰራ የነበረው ማለት ነው። ስለዚህ በአርቱ ዘርፍ ሁለቱ ሰዎች ያ ማለት ሊዮናርዶ ዳቪንሲ እና ሚካኤል አንጀሎ እጅግ በጣም ትልቅ ቦታ የሚሰጣቸው ሰዎች ነበሩ ማለት ነው። ሌላኛው ደግሞ ሪዛልት ኢን ሳይንስ ነው። በሳይንስ ኒኮላስ ኮፐርኒከስ እናገኘዋለን መጀመሪያ ላይ ከ1473 እስከ 1543 የኖረ ሰው ነው። He was a Pole. He concluded that the sun is the center of our solar system and the earth is one of several planets revolving about the sun. እንግዲህ ኒኮላስ ኮፐርኒከስ የተባለው ሳይንቲስት ኢን ሳይንስ አሁን በሳይንስ ዘርፍ ስለሆነ እያየን ያለ ነው። ኒኮላስ ኮፐርኒከስ የሚባለው ሳይንቲስት ምንድነው ያደረገው? ምን ብሎ ነው ኮንክሉድ ያደረገው ወይም ያጠቃለለው? ፀሐይ የሶላር ሲስተም ሴንተር ነች ወይም ፀሐይ የፀሐይ ስርዓት መሃል ቦታ የምትገኝ ሴንተር ወይ መሰረት ነች ማለት ነው። ስለዚህ ሌሎች ፕላኔቶች ልክ እንደ መሬት ወይም መሬት እንደ ሌሎች ፕላኔቶች ወይም ከሌሎች ፕላኔቶች ጋር ማን ሪቮልቭ የምታደርግ ነች? ፀሐይን ሪቮልቭ የምታደርግ ነች ማለት ነው። ስለዚህ ፀሐይ ሴንተር ላይ ያለች ፀሐይን የሚዞሩ በርካታ ፕላኔቶች አሉ። ከነዛ መካከል አንዷ መሬት ነች። ስለዚህ መሬትም ፕላኔት ነች ብሎ ኮንክሉድ ያደረገ የመጀመሪያ ሳይንቲስት ነው ማለት ነው ኒኮላስ ኮፐርኒከስ። Then Copernicus's conclusion disproved the Ptolemy theory, which claimed that the Earth is the center of the universe. እንግዲህ ፕቶሎሚ ቲዎሪ የሚባለው ደግሞ ምን ነበረ ሐሳቡ? መሬት የዩኒቨርስ ወይም የህዋ ሴንተር ነች የሚል ሐሳብ ነበረው። ስለዚህ ኮፐርኒከስ ይህን ሐሳብ ዲስፕሮቭ አደረገው ወይም አጠፋው ማለት ነው። ወይም ወደ ሌላ ወደ አዲስ ሐሳብ እንዲቀየር አደረገው። መሬት ሳትሆን ሶላር ማን ነው ፀሐይ ነች የሶላር ሲስተም ሴንተር የሚል ሐሳብ ይዞ መጣ ማለት ነው ኒኮላስ ኮፐርኒከስ። ሌላኛው ሳይንቲስት ደግሞ ጋሊሌዮ ጋሊሊ ነው። ጋሊሌዮ ጋሊሊ 1564 up to 1642 በዚህ ዘመን ውስጥ የኖረ ሰው ነው። an Italian astronomer and physicist propounded that the law of falling body and greatly improved the telescope. እንግዲህ ጋሊሌዮ ጋሊሊ ደግሞ በዋናነት የሰራው ስራው መጀመሪያ አስትሮኖመር ወይም የጠፈር አሳሽ ነው ወይም ጠፈርተኛ ነው። ከዛ በተጨማሪ የፊዚክስም ሰው ነው። ሶ እሱ ምንድነው የሰራው ካል ፍሪ ፋሊንግ ባዲ ወይም ባጭሩ ስለ ግራቪቲ ያጠና ሰው ነው። ያ ማለት ምን ማለት ነው? ሁለት ኦብጀክቶች የተለያየ ማስ ኖሯቸው ለምሳሌ አንድ ፕላስቲክ ወይም ፌስታል ነገር መውሰድ ትችላላችሁና ትልቅ ድንጋይ ብትወስዱ ሁሎችንም እኩል ብትጥሏቸውና ምንም አይነት አየር ሬዚስት የሚያደርግበት አየር ከሌለ ወይም ባጭሩ ቫኪዩም ብንለው ሁሎችም እኩል ሰዓት ከመሬት ላይ ያልፋሉ። ያ ማለት መሬት ሁሉንም ኦብጀክት በእኩል ፍጥነት ትስባለች። ነገር ግን አንዳንድ የኛ እንደምናየው ለምሳሌ ቀለል ያለ ነገርና ከባድ ነገር ወደ መሬት ስንጥል ቀድሞ የሚወድቀው ከባዱ ነገር ነው። ለምን ካል ቀላሉ ነገር አየር ሬዚስት ስለሚያደርገው ወይም አየሩ ስለሚከለክለው ቶሎ እንዳይደርስ እንጂ አየር በሌለበት ሰዓት ሁሎችም እኩል ነው የሚያርፉ የሚል አይዲያን ይዞ የመጣ ሳይንቲስት ጋሊሌዮ ጋሊሊ እንለዋለን። ከዛ በተጨማሪ ቴሌስኮፕን ኢምፕሩቭ ያደረገ ሰው ነው። ቴሌስኮፕ ማለት እንግዲህ ሩቅ ቦታን ለማየት ስፔሻሊ አስትሮኖመን ነው ብለናል። እንግዲህ ጋሊሌዮ ጋሊሊ ሩቅ ቦታ ያሉ ላይክ እንደ ኮከቦችን ሊሆን ይችላል ኦር ፕላኔቶችን ሊሆን ይችላል ኦር ሌሎች ነገሮችን ለማየት ይጠቅመው ዘንድ ቴሌስኮፕን ኢምፕሩቭ ያደረገ ሳይንቲስት ነው ማለት ነው። His observation of the heaven confirmed the Copernican idea. እንግዲህ ጋሊሌዮ ጋሊሊ ምንድነው ያደረገው? የኮፐርኒከስን አይዲያ ሳፖርት ያደረገው ወይም የኮፐርኒኪያን ስንል ኮፐርኒከስ ማለት ነው ወይም ስለ ፀሐይና ስለ ፕላኔቶች ዙሪያ ምናምን ወይም ስለ ሶላር ሲስተም ነው ያወራው ኒኮላስ ኮፐርኒከስ። ስለዚህ የሱን ቲዮሪ ሰፖርት የሚያደርግ ነበር ማለት ነው የጋሊሌዮ ጋሊሊ ኦብዘርቬሽን ማለት ነው። ኦኬ ስለዚህ እንግዲህ ሪነሳንስ ላይ ያለው አጠቃላይ ይህን ይመስላል። የሪነሳንስ ውጤቶች እንግዲህ እንደምታዩቸው በፕሪንቲንግ ዘርፍ፣ በሊትሬቸር ዘርፍ፣ በአርቱ ዘርፍ እንዲሁም በሳይንሱ ዘርፍ ይህን ይመስል ነበር ማለት ነው። ሌላኛው ሪፎርሜሽን ነው። ሪፎርሜሽን እስካሁን ምንድን ነበር ስናይ ነበር? ሪነሳንስ ነው። ሪፎርሜሽንስ ምንድን ነው? The Reformation was a religious revolt
started in 1570 against the Roman Catholic Church. ሪፎርሜሽን ደግሞ ልክ እንደ ሪነሳንስ ሆኖ ግን ሃይማኖታዊ አንደምታ ያለው ነው። ሃይማኖታዊ ነው። የሃይማኖት ተሐድሶ ማለት ነው። ወይም ድሮ የነበረን ሃይማኖት ቀይሮ ወደ አዲስ ስርዓት ማምጣት ወይም አዲስ የሃይማኖት አሰራርን ወይም አዲስ የሃይማኖት ህግን ማውጣት ማለት ነው። ስለዚህ ሪሊጂየስ ሪቮልት እንለዋለን። የተጀመረው በ1517 ነው። በምክንያት የሮማን ካቶሊክ ቸርችን የመቃወም ማለት ነው። The Reformation established many Protestant sects. Thus, in West Europe, the Reformation shattered Catholic religious unity and leads to diversity in Christianity. Okay, እንግዲህ ባጭሩ እዚህ ላይ ምናልባት የምንፈልገው አይዲያ ካለ እናየዋለን ታች ኮዝ ኦፍ ዘ ሪፎርሜሽን የሚለው ላይ ከሌለ ደግሞ እኔ ያለውን ነገር ስለ ሪፎርሜሽን ወይም ስለ ሃይማኖቶች ሪፎርም እንዴት እንደሆኑ ያለውን ነገር እነግራችኋለሁ ማለት ነው። ግን እዚህ ጋር ሪፎርሜሽን ስንል ሪሊጂየስ ሪቮልት እንደሆነ መረዳት መቻል አለባችሁ። የተጀመረው በ1517 ለመጀመሪያ ጊዜ ፕሮቴስታንት የተባለው የክርስትና ክፍል ተገንጥሎ ሲወጣ ነው የተጀመረው። ሪቮልት ስንል እንግዲህ አመጻ ወይም አጌንስት ወይም ተቃውሞ ነው ያለው። የሚቃወሙ እነማንን ነው? ሮማን ካቶሊክ ቸርች ነው። ሮማን ካቶሊክ ቸርች ላይ ምን ተሰርቶ ነው ተቃውሞ የተነሳ ምናምን የሚለውን ኮዝ ኦፍ ሪፎርሜሽን የሚለው ላይ እናያለን ማለት ነው። ኦኬ ሶ ኮዝ ኦፍ ሪፎርሜሽን The medieval church gives a great service to civilization in many ways as a bond of union among Christians in the relief of suffering and distress, in the presentation of culture and learning, and in setting up the worthy idea of living. Look, እንግዲህ ሜዲቫል ቸርች የምንለው በመካከለኛው ዘመን የነበረ ቤተክርስቲያን ማህበረሰቡ ላይ ብዙ ነገር ሰርቷል። ስፔሻሊ ያኗኗር ዘይቤው በክርስቲያኖች መካከል ያለው ሪሌሽን ምን እንደሚመስል ከባህል ጋር የተገናኘ ነገር ሞራሊቲ ምናምን ባለው ነገር በሙሉ የወጣው ከዛ ነው ማለት ይቻላል። ኦኬ ላይክ ለምሳሌ አሁን ኢን አወር ካንትሪ ኢትዮጵያ ብዙ ጊዜ ለምሳሌ ሀገሪቱ ባህል ወግ እሴት ምናምን የሚባለው ነገር ከየት ነው የመጨታል? ከኢትዮጵያ ኦርቶዶክስ ተዋሕዶ ቸርች ውስጥ ነው የወጣው። ምክንያቱም ከሆነ ጊዜ በፊት ሙሉ በሙሉ ሀገሪቱ የዛ እምነት ተከታይ ስለነበረች ማለት ነው። ላይክ ዳት በሜዲቫል ፔሪድም የሀገሪቱ ባህል በሙሉ ከየት ነው የመጣው ማለት እንችላለን? ከሜዲቫል ቸርች ነበረ ማለት ነው። ኦኬ ሶ እሱን ልላችሁ ፈልጌ ነው። But towards the early modern period, the great church organization showed some signs of weakness. ነገር ግን ምንም እንኳ የተለያዩ ሞራል አይዲያዎች ኦር ቫልዩዎች ወይም ካልቸሮች እና ብዙ ጠቃሚ ነገሮች ከቤተ ክርስቲያኗ ወጥቶ ለማህበረሰቡ ጥቅም እየሰጠ ቢሆንም ከሆነ ጊዜ በኋላ ግን ቤተ ክርስቲያኗ ውስጥ ብዙ ችግሮች መጡ ወይም ቤተ ክርስቲያኗ እየደከመች መጣች። ውስጥ ላይ በጣም መጥፎ አሰራሮች እየተሰሩ መጡ ማለት ነው። Thus church abuse were worldliness, okay, worldliness, nepotism, simony and sale of indigence. እነዚህ በሙሉ ቤተክርስቲያኗን ያደከሟቸው ነገሮች ናቸው። ኦኬ እንግዲህ እዚህ ጋር ያሉ ወርዶች በሙሉ ላይ ኬተርምን ላይ ያልየናቸው ናቸው። the church's abuses were worldliness ስንል ይሄ ዓለማዊ ወይም አሁን እንግዲህ ቤተክርስቲያን ከዚህ ቀደም ወይም የሃይማኖት ተቋማት ከዓለማዊነት ይልቅ መንፈሳዊነት ወይም ሰማያዊ የሆነ ነገር ነው ማካናወን የሚጠበቅባቸው። ነገር ግን ለቤተክርስቲያን ድክመቷ ስፔሻሊ ካቶሊክ ሮማን ካቶሊክ ቸርች ዓለም አቀፋዊ ማን ነው ዓለማዊነት ወይም ለዓለም ማድላት ከሰማያዊ ይልቅ ዓለማዊነት የመሆን ነገር ታየ። ኒፖቲዝም ወይም በዘመድ ሙስና የምንለው ነገር እሱ ነገር ሲሞኒ የምንለው ደግሞ ይሄ መሞላቀቅ ወይም ምን ማለት ነው ላይክ ደስተኛ የሆነ ላይፍ መኖር ወይም ልክ ከቤተ ክርስቲያን በተቃራኒ ሌላ ዓለማዊ የሆነ ሐሳቦችን ማራመድ። ከዛ በተጨማሪ ሴል ኦፍ ኢንዱልጌንሲ ባጭሩ የተለያዩ የቤተ ክርስቲያን ንብረቶችንም ለሽያጭ ማዋል። ሲሞኒ የምንለው እዚህ ላይ ሲሞኒ
ቤተክርስቲያን ልክ እንደ ገበያ ወይም መሸሻጫ መለወጫ ምናምን ማድረግ የገበያ ቦታ እንደማድረግ ምናምን እነዚህ ነገሮች በሙሉ ከቤተክርስቲያን ጋር የማይሄዱ የሚጻረሩ ሐሳቦች ናቸው። እነዚህን ነገሮች ማድረጋቸው ለሪፎርሜሽን እንደ ኮዝ ሆነ። ምክንያቱም ቤተክርስቲያኗ በእነዚህ ምክንያቶች አቋሟ የደከመ ስለመጣ ለሪፎርሜሽን ወይም የሃይማኖት ተሐድሶ እንዲነሳ መሰረት ወይም ኮዝ ሆነ ማለት ነው። መጀመሪያው ላይ እዚህ ጋር የምናገኘው እንግዲህ ኮዝ ኦፍ ሪፎርሜሽን ወይም ሪፎርሜሽን ላይ የምናገኘው ማርቲን ሉተር ነው። ማርቲን ሉተር ስታርትስ ዘ ሪፎርሜሽን ኢን 1517 እንግዲህ ማርቲን ሉተር የተባለ ሰው ነው የጀመረው ማለት ነው። ሉተርስ ባክግራውንድ ምን ይመስላል? በመጀመሪያ ማርቲን ሉተር from 1483 up to 1546 የኖረ ሰው ነው። a German received an excellent education and entered a Catholic monastery order እንግዲህ ማርቲን ሉተር ባክግራውንድ ስናየው ጀርመናዊ ነው። በጣም የተማረ ነው። በቤተክርስቲያን ማለት ነው ስፔሻሊ የካቶሊክን ትምህርት በጣም ተምሮ ካቶሊክ ቤተክርስቲያን ገዳም ውስጥ የሚኖር መነኩሴ ነው። at the age of 25 Luther was appointed professor of Christian theology at the University of Wittenberg እንግዲህ በቲዮሎጂ ወይም በክርስቲያን ቲዮሎጂ ባጭሩ በስነ መለኮት ማለት ነው ፕሮፌሰርነትን ማግኘት ቻለ። ከየት ካል ከዌትንበርግ ዩኒቨርሲቲ ማለት ነው። ኦኬ ሁለተኛው ሉተርስ አታክ ዘ ቸርች ሉተር ቤተክርስቲያንን እንዴት አታክ ሊያደርግ ቻለ ወይም ሊቃወም ቻለ ወይም ማጥቃት ጀመረ? ለምን? ሉተር condemned the sale of indulgency and denounce papal against the selling them in Germany እንግዲህ ሉተር ምንድነው ያደረገው? መጀመሪያ ሴል ኦፍ ኢንዱልጀንሲ የሚባለውን ነገር ነው ያወገዘው። ይሄ ነገር ምን ማለት መሰላችሁ? የሆነ ሰዓት ላይ ሴንት ፔተር ቤተክርስቲያንን ወይም የቅዱስ ጴጥሮስን ቤተክርስቲያን ለመስራት ፈልገው ካቶሊኮች እንግዲህ ታሪኩን ነው ምንድነው የሆኑ የገንዘብ እጥረት ይገጥማቸውና እንግዲህ ቀደም ላይ ለቤተክርስቲያን ድክመት ምክንያት ዓለማዊነት፣ ሙስና፣ ቤተክርስቲያኗን የገበያ ሴንተር ማድረግ ምናምን ስርዓት አልበኝነት ምናምን ብለናል። ልክ ከዚህ ጋር የተያያዘ ምንድነው ያደረጉት? የቤተክርስቲያን ማሰሪያ ገንዘብ ሲያጡ ለመንግስተ ሰማያት መግቢያ ትኬት የሚል ካርድ ነገር አዘጋጅተው መሸጥ ጀመሩ ማለት ነው። ስለዚህ ብር ያለው ወይም ገንዘብ ያለው ያን ትኬት ይገዛል ወይም ያን ደረሰኝ ይገዛል። ስለዚህ በዛ አስተምሮ ወይም በዛ አስተሳሰብ ያንን ካርድ ወይም ትኬት ስለያዘ መንግስተ ሰማያት ይገባል ማለት ነው። ስለዚህ እሱን አሰራር ኮንዳመን ያደረገው ኮንዳመን ምን ማለት ነው? ማውገዝ፣ የማውገዝ ስራን የሰራው ማለት ነው ሉተር በመጀመሪያ ጀርመን ውስጥ ማለት ነው። in 1517 Luther nailed to the door of the chair at the Wittenberg a statement of his religious belief, the 95 theses. ከዛ በኋላ ምን አደረገ? በ1517 እንግዲህ ሉተር ከካቶሊክ ሞናስትሪ ወይም እዛ አካባቢ ላይ ነው ሞንክ ሆኖ ነው የሚኖረው፣ መነኩሴ ሆኖ ነው የሚኖረው ብለናል። ከዛ በኋላ እዚህ ካቶሊክ ቸርች ላይ የሚሰሩ ስራዎች በሙሉ ምንም ደስ አላሉትምና እያንዳንዱን ስራዎች ወይም ስተቶች ወደ 95 የሚደርሱ ስተቶችን አመጣና በሩ ጋር ምን አለ? ለጠፈ ማለት ነው። ለጠፈ then he was excommunicated by the Pope and faced punishment from the Charles V, the Holy Roman Emperor, but the Northern Germany ruler protected him and accepted Luther's idea as a new religious, which is called Lutheranism. Look, ከዛ በኋላ ይሄን ነገር ሲያደርግ የሮማው ፖፕ ጋራ ነበረ ግንኙነት የሚያደርጉ ወይም የሚያወሩት ማለት ነው። ከዛ ምንድን ሆነ? እዚህ ጋር አንድ ኤግዛኮሙኒኬትድ ስንል ከቤተክርስቲያን አባል መሰረዝ እንደማለት ነው። ስለዚህ ከቤተክርስቲያን አባል እንዲሰረዝ አደረገ ፖፑ። የማን ፖፕ? የሮማው ካቶሊክ ቸርች ፖፕ ማለት ነው። ከዛ በኋላ እንደውም ቻርለስ ፊቭዝ ወይም ቻርለስ አምስተኛ የተባለ the Holy Roman Emperor ወይም ቅዱሱ አጼ ወይም ንጉስን በለው እሱ እንዲቀጣ ትእዛዝ አስተላልፎ ነበረ። ሆኖም ግን
የኖርዝ ጀርመን ሩለር ወይም ገዢዎች የሉተርን ሐሳብ ተቀብለው አክሴፕት አድርገው ከዛኛው መንግስት የሚጠብቀውን ቅጣት እንዳያገኘው ፕሮቴክት በማድረግ እንደውም ሐሳቡን ተቀብለው አዲስ ሃይማኖት እንዲመሰረት ያም ሉተሪያኒዝም የሚባል ሃይማኖት እንዲመሰረት አደረጉ ማለት ነው። ሶ ባጭሩ ምንድነው ጠቅለል ስናደርገው ሪፎርሜሽን የተመሰረተው ካቶሊኮች ውስጥ የተደረገ ስተቶች ወይም መጥፎ የሚባሉ ስራዎች እየበዙ ስለመጡ ከዛው ከካቶሊክ ቸርች ውስጥ የነበረ አንድ መነኩሴ ማርቲን ሉተር ኪንግ የተባለ ሰው እነዚህን ህጻጾች ወይም ችግሮች አውግዞ ለጠፋቸው 95 የሚደርሱትን ከዛ ከለጠፈ በኋላ ቤተክርስቲያን በር ላይ ሲለጥፍ ፖፑ ምን አደረገው ከቤተክርስቲያን አባልነት አስወገደው ወይም ኤግዛኮሙኒኬት አደረገው ማለት ነው። ከዛ በኋላ በመንግስት ወይም ኢምፔረሩ እንዲቀጣው አደረገ። ነገር ግን ለመቅጣት ሲያስብ የጀርመን ሩለሮች ፕሮቴክት አደረጉትና ሐሳቡንም ተቀበሉለት። ሐሳቡም እንደ አዲስ እምነት ተደርጎ ተቆጠረ። እሱም ሉተሪያኒዝም የሚባል ሃይማኖት እንዲሆን ተደረገ ማለት ነው። ስለዚህ ሉተሪያኒዝም ምንለው አሁን በዚህ ዘመን ፕሮቴስታንቲዝም የምንለው ማለት ነው። ፕሮቴስት ማለት ነው። ፕሮቴስት ማለት መቃወም ነው። ምንድነው የሚቃወሙት ካል የካቶሊኮችን በዛ ዘመን ይሰሩ የነበሩትን የካቶሊኮችን ችግር ወይም ህጸጽ ነበር ሲቃወሙ የነበሩ። ምክንያቱም ለመንግስተ ሰማያት ትኬት እያሉ ይሸጡ ነበረ፣ ሙስና ነበረ በከፍተኛ ሁኔታ፣ ዓለማዊነት ነበረ። ስለዚህ በጣም ብዙ ወደ 95 የሚደርሱ ችግሮች ነበሩ። እነሱን ችግሮች አመጣ፣ ለጠፈ፣ ተቃወመ፣ ፕሮቴስት አደረገ። ከዛ ሉተሪያኒዝም ወይም ፕሮቴስታንት የሚባል ሃይማኖት ተመሰረተ ማለት ነው። ስለዚህ ሪፎርሜሽን መቼ ነው የተጀመረ ካል በ1517 በማርቲን ሉተር ተጀመረ ማለት ነው ጀርመን ውስጥ። ሌላኛውና የመጨረሻው ደግሞ ካውንተር ሪፎርሜሽን ነው። ካውንተር ሪፎርሜሽን to defend itself against the Protestant movement, the Catholic Church took a number of action is known as counter reformation. counter reformation ማለት የሪፎርሜሽን አጸፋ ወይም መቋቋም ወይም መቃረን ማለት ነው። ለምን ካል እንግዲህ ፕሮቴስታንት ሙቭመንት ተጀምሯል በማርቲን ሉተር አማካኝነት ማለት ነው። ምክንያቱም ካቶሊክ ቸርች ብዙ መጥፎ ስራዎችን ስትሰራ ስለነበረ በዛን ዘመን ከዛ በኋላ ፕሮቴስት ተደረገች ወይም ተቃውሞ ደረሰባት። እሱም ሪፎርሜሽን ነበረ። ለሱ ምላሽ ለመስጠት ደግሞ ካውንተር ሪፎርሜሽን የሚባል ሙቭመንት በካቶሊክ ቸርች አማካኝነት ተካሄደ ማለት ነው። ሶ የመጀመሪያ the council of Trent this church council reaffirmed such a basic Catholic doctrine as a papal supremacy and exclusive church abuse, nepotism, simony, and self-indulgence, and required the clergy to renounce worldly pleasures. ስለዚህ the council of Trent ምንድነው የሆነው ከ1545 እስከ 1563 እዚህ ላይ የዘረዘርናቸው ነገሮች የሚያደርጉ ለምሳሌ አቢዩዝ ኦፍ ኒፖቲዝም የሚባሉ ነገሮች፣ ሲሞኒ የምንላቸው፣ ሴል ኦፍ ኢንዱልጀንሲ የምንላቸው ነገሮች ምናምን እነዚህን የሚያደርጉ ሰዎች ወይም ይሄ ወርልድሊ ፕሌዥር ወይም ዓለማዊነት ምናምን እንትን የሚሉ ነገሮችን እነሱን የማስወገድ ስራ ተሰራ። ምክንያቱም ቤተክርስቲያኗን ስሟን እያስጠፉ ያሉ ሰዎች ስላሉ ወይም በዛ ዘርፍ ውስጥ እየተሳተፉና እየነገዱ ያሉ ስላሉ እነሱ እንዲወገዱ የተደረገበት ስራ ተሰራ። ሌላው ዘ ሶሳይቲ ኦፍ ጄሰስ የሚባል ነገር ወይም ሚሽነሪ ናቸው። ካቶሊክ ሚሽነሪ የሚባሉ ነገሮች ደግሞ ተዘጋጁ። ካቶሊክ ሚሽነሪ ወይም የካውንተር ሪፎርሜሽን ሌላኛ ፓርት ነው። this monastic order was founded in 1534 by the Agentes Loyola. Its member called Jesuit became the leading spiritual soldier fighting Protestantism. By serving as a priest and a teacher, they helped the preserve of Catholicism in Poland, South Germany, Belgium, and they also won a new convert in India, China, Japan, and North America. ስለዚህ ሌላኛው የተሰራው ስራ ምንድነው? ዘ ሶሳይቲ ኦፍ ጄሰስ ወይም ጀስዊት የሚባሉ ካቶሊክ ሚሽነሪ ወይም የሃይማኖት ሰዎች በዓለም ክፍል እንዲሰራጩ ተደረጉ። ኢቭን ኢትዮጵያ ውስጥ መተው ነበር። ኦኬ እንደውም ጀስዊቶች መተው ታሪክ ላይ የምታውቁት ሆነ
በዘመነ ሲሲኒዮስ ወይም በአጼ ሲሲኒዮስ ዘመነ መንግስት ጎንደር ላይ ሲሲኒዮስ ካቶሊዝምን ተቀበል ተብሎ ወይም ካቶሊክ ሃይማኖት ብሔራዊ ሃይማኖት እንዲሆን ተደርጎ ብዙ እልቂት የተደረገበት ጊዜ ነበረ። ስለዚህ እነዚህ ሰዎች ምንድነው የሚያደርጉ በፕሮቴስታንት ሰዎች ወይም ፕሮቴስታንቲዝም ወይም ባጭሩ ሉተሪያን ስማቸውን ስላጎደፉባቸው ወይም ካቶሊክ ቤተክርስቲያን ትክክል አይደለችም ብለው በዓለም አደባባይ ስላስተማሩ ወይም ባጭሩ ስለተቃወሟቸው እሱን ስማቸውን ለመመለስ ወይም ገጽታቸውን ለመገንባት እነዚህን ሶሳይቲዎች አደራጁና ወይም ጀስዊት የሚባሉ ሰዎችን አደራጁና በዓለም እንደ ሰባኪ እንደ መምህር ወይም የሃይማኖት ወታደር ሆነው በዓለም ዙሪያ እየዞሩ እንደገና የቤተክርስቲያኑን አቋም እንዲመለስ የማድረግ ስራ ሲሰሩ ነበር። ኦኬ ስፔሻሊ ቤት ሄደዋል። በፖላንድ፣ በሳውዝ ጀርመኒ፣ በቤልጂየም አካባቢ ላይ ሄደው ብዙ ነገሮችን ማስተካከል የቻሉበት ሁኔታ ነበረ ማለት ነው። ከዛ በተጨማሪ they also won a new convert in ኢንዲያ አካባቢ፣ ቻይና፣ ጃፓን፣ ኖርዝ አሜሪካ አካባቢ እንደው በጣም ትልቅ ድል የቀናቸው ቦታዎች እንደነበሩ ይነግረናል ማለት ነው። ስለዚህ ካውንተር ሪፎርሜሽን ላይ የሪፎርሜሽን ተቃራኒ ማለት ነው። ሪፎርሜሽን እንግዲህ ፕሮቴስታንቲዝም ነው ወይም ካቶሊክን የመቃወም ስራ የተሰራበት ነው። እሱን ደግሞ እነሱ ያን ተቃውሟቸውን እንደገና ለማሸነፍ ወይም ስማቸውን ለማስመለስ ካውንተር ሪፎርሜሽን የሚል ነገር አዘጋጅተው በዛም ሁለት ነገሮችን አድርገዋል። ዘ ካውንስል ኦፍ ትሬንት እና ሶሳይቲ ኦፍ ጀሰስ ወይም ጀስዊት የሚባል ተቋማትን አቋቁመው እንደገና ራሳቸውን የመለሱበት ነገር እንዳለ ይነግረናል ማለት ነው። ሌላው ሪዛልት ኦፍ ሪፎርሜሽን ነው። የሪፎርሜሽን ወይም የሃይማኖት ተሐድሶ ውጤቱ ምን ነበረ? የመጀመሪያው ኢንድ ኦፍ ሪሊጂየስ ዩኒቲ ነው። የሪሊጂየስ ዩኒቲ እንዳረገ ወይም የሃይማኖት አንድነት የሚባለው ነገር አበቃለት። The religious unity of the Western Europe had been destroyed. Henceforth, Europe was divided according to their religions as follows: predominantly Catholic with Italy, Spain, France, Belgium, Ireland, South Germany, Australia, Poland and Hungary. እነዚህ እንግዲህ በዋናነት የምን ተከታይ ሆኑ ማለት ነው? የካቶሊክ ተከታይ ሆኑ ማለት ነው። predominantly Protestant were England, ስኮትላንድ፣ ሆላንድ፣ ኖርዝ ጀርመኒ፣ ስዊዘርላንድ፣ ዴንማርክ፣ ኖርዌይ and ስዊድን እነዚህ ደግሞ የፕሮቴስታንት ተከታዮች ሆኑ ማለት ነው። The Protestant world at the first consisted of the Lutheran, Calvinist and Anglican domination. Later Methodist, Baptist and other Protestant sects arose. እንግዲህ ተመልከቱ ሪዛልቱን ነው እያየን ያለ ነው። የመጀመሪያው ሪዛልት ኢንድ ኦፍ ሪሊጂየስ ዩኒቲ ወይም የሃይማኖት አንድነት አበቃ ወይም ፈረሰ ማለት ነው። ከዛ በተጨማሪ ምን ሆነ ማለት ነው? እዚህ ውስጥ ካቶሊክ የሚከተሉ ሀገሮች ለብቻቸው የማለት እነ ጣሊያን፣ ስፔን፣ ፈረንሳይ፣ ቤልጂየም፣ አየርላንድ፣ ጀርመኒ፣ አውስትራሊያ፣ ፖላንድ እና ሃንጋሪ የሚባሉ ሀገሮች የካቶሊክ ተከታይ ሆነው ቀሩ። ፕሮቴስታንት የምንላቸው ደግሞ እነ ዴንማርክ፣ ኖርዌይ፣ ስዊዘርላንድ፣ እነ ጀርመኒ፣ እነ ኢንግላንድ፣ ስኮትላንድ፣ ሆላንድ ምናምን የሚባሉት ደግሞ የምን ተከታይ ሆኑ? የፕሮቴስታንት። ከዛ በተጨማሪ ፕሮቴስታንት ውስጥ ደግሞ ሌላ ክፍሎች ወጡለት። የሉተሪያን ፕሮቴስታንት፣ የካልቪኒስት፣ የአንግሊካን የሚባሉ የተለያዩ ክፍሎች ወጡለት ማለት ነው። እና የዳይስ በርካታ የፕሮቴስታንት ዘርፎች እንዳሉ ያመለክታል ማለት ነው። ዜን ሁለተኛው ደግሞ ሪሊጂየስ ዋር ወይም ሃይማኖታዊ ጦርነት ተነሳ። እንግዲህ የሪፎርሜሽን ሌላኛው ውጤት ሪሊጂየስ ዋር ነው። In the 16th and 17th century, Europe endured a series of civil war in Germany, Dutch war against Spain, Spanish naval war against England, civil war in France and also 30 years war in 1680 up to 1648. እንግዲህ እስከዚህ ዘመን ድረስ ከፍተኛ የእርስ በርስ ውጊያ ነበር። ሃይማኖትን መሰረት ያደረጉ ውጊያዎች ሲቪል ዋር፣ ለምሳሌ ጀርመን ውስጥ ሲሪየስ የሆነ ሲቪል ዋር ነበረ። ድዊች ደግሞ ስፔን ጋራ ዋር አድርገው ነበር። የስፔን ናቫል ዋር ደግሞ ከኢንግላንድ ጋራ ነበረ። ሲቪል ዋር ኢን ፍራንስ አልሶ። ስለዚህ ፈረንሳይ ላይ፣ ስፔን ላይ፣ ጀርመን ላይ፣ ኦኬ ኢንግላንድ ላይ ሃይማኖታዊ ውጊያዎች ወይም ጦርነቶች ነበሩ ማለት ነው። ስለዚህ እነዚህ የምን ውጤቶች ናቸው ማለት ነው? የሪፎርሜሽን ውጤቶች ናቸው እንደማለት ነው። ኦኬ ስለዚህ በዚህ መልኩ ሪነሳንስ እና ሪፎርሜሽንን
ትረዳላችሁ ማለት ነው። ኦኬ ሪፎርሜሽን ከሃይማኖት ጋር የተገናኘ ስፔሻሊ የካቶሊክ እና ፕሮቴስታንት የተገነጠሉበት ወይም ለሁለት የተለያዩበት ዘመን ነው። ኦኬ ዘመን ነው። ምናልባት እዚህ ጥያቄ ካቶሊክ መቼ ነው የተገነጠለው ወይም መቼ ነው የተመሰረተው ካላችሁ በ1054 ነው። በ1054 ነው። ከዛ በ1517 ደግሞ ፕሮቴስታንት ተገንጥሎ ወጣ ማለት ነው። ዜን እሱን ነገር እንድትረዱ እፈልጋለሁ። ሌላኛው ቶፒካችን ኢንዱስትሪያል ሪቮሉሽን ነው። ኢንዱስትሪያል ሪቮሉሽን ወይም የኢንዱስትሪ አብዮት the beginning of industrial revolution. The Industrial Revolution was a fundamental change in the way goods were produced from human labor in the home to which machine is in the factory. እንግዲህ ኢንዱስትሪያል ሪቮሉሽን የምንለው ዋና ለውጥ የተካሄደበት ያ ማለት የሰው ልጅ ፕሮዳክትን ወይም የተለያዩ ሸቀጦችን በእጁ ያመርት ከነበረበት የአሰራር ዘይቤ ማሽንን ወይም ፋክተሪዎችን በመጠቀምና በአጭር ጊዜ በርካታ ምርቶችን የማምረት ስራ የተካሄደበት አብዮት ነው ኢንዱስትሪያል ሪቮሉሽን የምንለው። The more efficient means of production and higher level of production caused far changes to the industrial society or industrialized society. ስለዚህ በአጭር ጊዜ ጥሩ የሆነ ውጤት ወይም በርካታ ምርቶችን የማምረት ስራ ምን እንለዋለን? ኢንዱስትሪያል ሪቮሉሽን ወይም የኢንዱስትሪ አብዮት ማለት ነው። So there are several stages of industrial revolution. Stages of industrial revolution የመጀመሪያው the first industrial revolution from 1750 up to 1870 ነው። ከ1750 እስከ 1870 ኦልሞስት ለ100 ዓመታት አካባቢ የቆየ ነው the first industrial revolution የምንለው። The first phase of industrial revolution consisted of invention of the first complex machine and the buildings of the first factory, the development of steam as a source of power and its application to manufacturing and transportation, the expansion of the output of the basic material coal, iron, steel, and the introduction of new method of transportation and communication. እንግዲህ የመጀመሪያው ስቴጅ የምንለው በጣም በኮምፕሌክስ ወይም ውስብስብ ማሽኖች የተሰሩበት የተለያዩ ፋክተሪዎች ለመጀመሪያ ጊዜ የተሰሩበት ከዛም ስቲም ወይም እንፋሎት እንደ ፓወር ወይም እንደ ኃይል ምንጭነት የተጠቀሙበት ያ ማለት ለትራንስፖርቴሽን ለማኑፋክቸሪንግ እንደ ኃይል ምንጭነት የተጠቀሙበት የነበረው ስቲምን ነበር በፈርስት ስቴጅ ማለት ነው። ከዛ በኋላ ምንን ኤክስፓንድ የማድረግ ስራ ተሰራ እና አይረን እና ስቲል ምናምን እንደ ሮ ማቴሪያል ሆነው መመረት የጀመሩበት ጊዜ ነበረ ማለት ነው። ስለዚህ this is the first stage of industrial revolution. And when we come to the second stage of industrial revolution which is from 1870 still continue. እንግዲህ ከ1870 ጀምሮ የሚቀጥለው ማለት ነው second industrial revolution የሚባለው ማለት ነው። In the second industrial revolution invention comes in greater number and brought even more extensive change to the industrial and society. Okay, and በዚህ stage እንግዲህ በሰከንድ stage greater numbers and brought even more extensive change በጣም amazing የሚባሉ ቴክኖሎጂዎች የተፈበረኩበት እጅግ በጣም ውስብስብ የሚባሉ ኢንዱስትሪዎች የተመሰረቱበት stage ወይም phase ነው። This phase still consists of the use of new sources of power, electricity, petroleum, atomic energy, which is in turn makes possible new industry, the invention of newer and faster means of transportation and communication, such as airplane, radio, and placing of space vehicles in orbit around the Earth and on the flight into the solar system. እንግዲህ በዚህ በሁለተኛው የኢንዱስትሪ አብዮት ወይም ፌዝ ላይ የምናየው እጅግ በጣም ረቂቅ የሚባል ለማመን የሚከብዱ ነገሮች ያሉበት ነው እና ይዳይ አሁን በዚህ ጊዜ እየኖርንበት ያለው ማለት ነው። በድሮ በፈርስት ስቴጅ ጊዜ ስቲም ፓወርን ነበረ ወይም ስቲምን ነበር እንደ ፓወር ሶርስ የምንጠቀመው። በአሁኑ ጊዜ ግን ኤሌክትሪሲቲ ተፈብርቋል፣ ፔትሮሊየምን፣ አቶሚክ ኢነርጂ። ኦኬ እነዚህ ነገሮች በሙሉ ለፓወር ምንጭነት ወይም ለኢነርጂ ሶርስነት እንጠቀማለን። ከዛ በተጨማሪ እጅግ በጣም ፋስተስት እና ኒውስት የሚባሉ ትራንስፖርቴሽን የኮሙኒኬሽን ሚዲያዎች ተፈብርከዋል። ላይክ ለምሳሌ እንደ አውሮፕላን ለመጓጓዣነት ማለት ነው፣ እንደ ሬዲዮ ለኮሙኒኬሽን ሚንስነት ማለት ነው። ስልክን መውሰድ ትችላላችሁ፣ እንደ ቴሌቪዥን በጣም በርካታ ቴክኖሎጂዎችን መውሰድ ትችላላችሁ። እነሱ የተፈበረኩበት ወይም ኢንቨንት የተደረጉበት ስቴጅ which is the second industrial revolution እንለዋለን ማለት ነው። ከዛ በተጨማሪ ወደ ሶላር ሲስተም ወይም ወደ ህዋ ፍላይት ለማድረግ ሁላ የቻልንበት ስቴጅም እንደሆነ ማወቅ ያስፈልጋል ማለት ነው።
mankind has entered the space saga እንግዲህ የሰው ልጅ ወደ ስፔስ ወይም ወደ ጠፈር የተጓዘበት ስፔስ ኤጅ እንለዋለን ያ ማለት የሰው ልጅ ወደ ጠፈር የተጓዘበትም ጊዜ ነው ይሄ ሰከንድ ስቴጅ ኦፍ ኢንዱስትሪያል ሪቮሉሽን የምንለው ማለት ነው ኢንዱስትሪያል ሪቮሉሽን starts in England because England had a domestic and overseas market good harbor to facilitate trade, valuable new material, government leveled relatively fair and light taxes, and maintained a stable administration in the unified country. እንግዲህ ሪቮሉሽን ኢንዱስትሪያል ሪቮሉሽን የት ነው የተመሰረተው ካል ኢንግላንድ ላይ ነው ኢንግላንድ ላይ ነው የተመሰረተው ኢንግላንድ እንግዲህ እጅግ በጣም ለመኖር ምቹ የነበረች ማርኬቷ በጣም ተስማሚ የነበረ ሸቀጦች በተመጣጣኝ ዋጋ የሚሸጡበት ንግድ በጣም የተስፋፋበት ሮ ማቴሪያል በከፍተኛ ሁኔታ ያለበት ቦታ ገቨርመንቱ ቀለል ያለ ታክስ የሚያስከፍልበት ወይም ስቴብል የሆነ አገዛዝ ወይም አድሚኒስትሬሽን ያለባት አገር ስለነበረች ይህ አብዮት ኢንግላንድ ላይ ወይም ብሪቴን ወይም እንግሊሽ ላይ ሊመሰረት ቻለ ማለት ነው ስለዚህ ስለ ኢንዱስትሪያል ሪቮሉሽን ወይም የኢንዱስትሪ አብዮት በዚህ ወይ መረዳት ተገቢ ነው ሌላው ኮንሲኩዌንሱ ወይም ውጤቱ ምን ይመስላል የኢንዱስትሪያል ሪቮሉሽን ውጤቱ ምን ይመስላል ኢኮኖሚካል ፖለቲካል እና ሶሻል የሆኑ ኮንሲኩዌንሶች አሉት ከዛ በተጨማሪ ፕሮብለምስም አለ ሶ ኢኮኖሚካል ስናይ expansion of world trade factory system expanded mass production of goods manufactured and encouraged standard of living እንግዲህ በኢኮኖሚው ስናይ ትሬድ በጣም ተስፋፋ ንግድ በከፍተኛ ሁኔታ ተስፋፋ ዴን ፋክተሪዎች ወይም ፋብሪካዎች ኤክስፓንድ ሆኑ ወይም ተስፋፉ ምርቶችም ስናይ ደግሞ የተለያዩ ጉድስ ሊሆን ይችላል ወይም ሸቀጦች ሊሆኑ ይችላሉ በከፍተኛ ሁኔታ በማኑፋክቸር ወይም በኢንዱስትሪዎች ወይም በፋብሪካዎች ማኑፋክቸርድ መደረግ ጀመሩ ማለት ነው ከዛ የሰው ልጅ ያንኖር ዘይቤው እየተሻሻለ ወይም ስታንዳርዱ አሪፍ እየሆነ መጣ ማለት ነው ይሄ ኢኮኖሚካሊ ነው politically ስናይ ደግሞ decline of landed aristocracy growth and expansion of democracy increased power of industrialization nation and nationalism and imperialism stimulated እንግዲህ ውጤቱን በፖለቲካል ዘርፍ ደግሞ ስናየው አሪስቶክራሲ የሚባል ይሄ ንጉሳዊ ወይም አምባገነናዊ የሚባል የመንግስት ስርዓት አበቃ ወይም እሱ ነገር ዲክላይን ማድረግ ጀመረ ዜን ዲሞክራሲ የሚባለው ነገር ግሮዝ ያደረገ ወይም እየተስፋፋ መጣ ከዛ በተጨማሪ ኢንዱስትሪያላይዝድ ኔሽን ወይም በኢንዱስትሪ የበለጸጉ ሀገሮች ኢንክሪዝ እያደረጉ መጡ ወይም እየበዙ መጡ ዴን ናሽናሊዝም እና ኢምፔሪያሊዝምም ስቲሙሌትድ እያደረገ መጣ ያ ማለት ናሽናሊዝም ማለት ብሔርተኝነት እና ኢምፔሪያሊዝም ወይም ቅኝ ግዛት የሚባለው ሐሳብ እየሰፋ መጣ ከዛ በኋላ ምንድነው የሆነው የተለያዩ የአውሮፓ ሀገሮች እነ እንግሊዝ እነ ፈረንሳይ እነ ጀርመን ስፔሻሊ አፍሪካን ስክራምብል የማድረግ የመቀራመት ወይም ኢምፔሪያላይዝ የማድረግ ቅኝ የመግዛት ስራ መስራት ቻሉ ማለት ነው ፖለቲካሊ ስናየው ሌላው ሶሻሊ ነው ወይም በማህበራዊ ዘርፍ ዴቨሎፕመንት ኤንድ ግሮዝ ኦፍ ሲቲ ፖፑሌሽን ኢንክሪዝ ኤንድ ሳይንስ ኤንድ ሪሰርች ስቲሙሌትድ ኦኬ በማህበረሰቡ ዘርፍ ስናይ ደግሞ ሲቲዎች ማደግ ጀመሩ የተለያዩ ትላልቅ ከተሞች ተመሰረቱ የህዝብ ብዛቱ እየጨመረ መጣ ራፒድ የሆነ ፖፑሌሽን ግሮዝ ታየ በሳይንሱ ዘርፍ እንዲሁም በሪሰርች ዘርፍ አዳዲስ ሐሳቦች እየመጡ ወይም ወደ ሳይንስ እያደሉ የመጡበት ሁኔታ ተፈጠረ ማለት ነው ፕሮብለምስ ስናይ ኢኮኖሚክ ኢንሴኩሪቲ አንኤምፕሎይመንት አርባን ሱልመስ የሚባሉ ነገሮች ከምን ይመደባሉ ከፕሮብለም ያ ማለት ከኢንዱስትሪያል ሪቮሉሽን ጋር የተያያዙ ችግሮች ኢኮኖሚክ ኢንሴኩሪቲ ስንል ለምሳሌ በኢንዱስትሪ የበለጸጉ ሀገሮች ኢኮኖሚውን ተቆጣጥረው ሌላ ኢንዱስትሪ የሌላቸው ወይም በኢንዱስትሪ ያልበለጸጉ ሀገሮች ደግሞ በድህነት አረንቋ ውስጥ የሚኖሩ ምንም አይነት የኢኮኖሚ ዋስትና የሌላቸው ሀገሮች እንዲፈጠሩ የማድረግ ስራ ይሰራል ኢንዱስትሪያሊዝም ወይም ኢንዱስትሪ አብዮት ማለት ነው አንኤምፕሎይመንት ወይም ስራ ተቀጣሪው ቁጥር ይቀንሳል ማን ነው ይጨምራል ስራ የማይቀጠረው ማለት ነው ወይም ስራ አጥነት ይጨምራል ማለት ነው አንኤምፕሎይመንት ለምንድነው የስራ አጥ ቁጥር የሚጨምረው ካል ብዙ ጊዜ እንግዲህ በኢንዱስትሪ ሪቮሉሽን ጊዜ ስራዎችን የሚሰሩት ማሽኖች ናቸው ሰዎች አይደሉም ስለዚህ ማሽኖች የሚሰሩ ከሆኑ ማሽኖች ይሰራሉ እንጂ ሰዎች እዛ ቦታ የመሳተፍ እድላቸው ዝቅተኛ ይሆናል ማለት ነው እንደውም ወደፊት ያ ማለት ሰከንድ ስቴጅ ወይም ፌዝ ኦፍ ኢንዱስትሪያል ሪቮሉሽን ስናይ አሁን ያለንበትን በሰዎች ቦታ ምኖች እየተተኩ ነው ላይክ ሮቦቶች እየተተኩ ነው ማለት ነው አርቲፊሻል ኢንተለጀንስ የሚባለው ነገር እየተስፋፋ ነው ሰዎችን ተከታታይ የሚሰሩ የተለያዩ ማሽኖች እየተሰሩ ነው ስለዚህ ሰዎች ስራ መስራት ያቆማሉ ማለት ነው አንኤምፕሎይመንት ምን ይላል ማለት ነው ያድጋል ማለት ነው ከዛ በተጨማሪ
አርባን ወይም ይሄ ከተሜነት በጣም እየተስፋፋ ይመጣል። ከተሜነት ከተስፋፋ ደግሞ የከተሜነት መስፋፋት ደግሞ የራሱ የሆነ ድሮባክ ወይም መጥፎ ሳይድ አለው ማለት ነው። ስለዚህ በዛ መልኩ እንድትረዱልኝ እፈልጋለሁ ማለት ነው። የዛሬው ክላስ ይህን ይመስል ነበረ። በሚቀጥለው ክላስ ዘቱ ወርልድ ዋር እና ኮልድ ዋር የቀዝቃዛው ጦርነት እና ሁለቱ የዓለም ጦርነቶች የመጀመሪያው የዓለም ጦርነት እና ሁለተኛ የዓለም ጦርነት የሚባሉ ነገሮችን የምናይ ይሆናል ማለት ነው። ለዛሬው ይህን ይመስል ነበረ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ በፓርት 2 እስከምንገናኝ ድረስ ሰላም።